ሰላም እንዴት ናችሁ? የፋርማሲ አካዳሚ ነው። ለፋርማሲ ተማሪዎች የላይሰንሸር COC ኤንድ ኤግዚት ኤግዛም ጥያቄዎች የምንሰራበት ቻናል ነው። ለዛሬ የኢትዮጵያን ሄልዝ ፕሮፌሽናልስ ላይሰንሲንግ ኤግዛሚኔሽን ፕራክቲስ ቴስት ቦክሌት 2025 ባለፈው የቀጠለ የምናይ ይሆናል። A 64-year-old man complains of gastrointestinal symptoms like low stool secondary to metformin. He is taking for type 2 diabetes. Because of this, he stopped the medication. He was also diagnosed with hypertension and hyperlipidemia. He is obese with a BMI of 32 kg per meter square. Laboratory results for liver and renal function tests are within normal limits. Current medications include lisinopril and atorvastatin. What is the next most appropriate option for the treatment of this patient ነው? 64 ዓመት የሆነው ፔሸንት ነው። ዲያቤቲክ ነው። ሜትፎርሚን ይወስድ የነበረና የሜትፎርሚን ሳይድ ኢፌክቶችን ላይክ ሎዝ ስቱል ጂአይ ሲምፕተሞችን ፌስ ስላደረገ ሜትፎርሚንን አቁሟል ከረንትሊ ማለት ነው። አስዌላስ ሂ ኢዝ ሃይፐርቴንሲቭ ነው። ሃይፐርሊፒደሚክ ነው። ኦቤስ ፔሸንት ነው። 32 ኬጂ ፐር ሜትር ስኩዌር ነው። ፕላስ ከረንትሊ ለሃይፐርቴንሽን ሊሲኖፕሪል ታትስ ኤስ ኢንሂቢተር እንደ አትሮቫስታቲን ስታቲን ዋን ሃይፐርሊፒዴሚያ እየወሰደ ነው። ስለዚህ እዚህ ጋር ከተዘረዘሩት ሜንሽን ከተደረጉት አማራጮች ውስጥ የትኛው ነው ዲኤሙን ትሪት ሊያደርግልን የሚችለው ነው ጥያቄው። ኤ ኢንሱሊን፣ ቢ ግላይቢሮይድ፣ ሲ ድራግሉታይድ፣ ዲ ፒዮግሊታዞን የሚል አማራጭ ነው ያለው። ካሉት አማራጮች የምንመርጠው ዌይት ሎስ ላይ ፖዚቲቭ ኢፌክት ያለው ጂአይ ሲምፕተሞች የሌሉት ሃይፖግላይሲሚክ ሪስክ ለውስጥ የሆነውን ነው ሰሌክት የምናደርገው። ከነዚህ ውስጥ ኦፕሽን ሲ ለራግሉታይድ፣ ይሄ ግሉካጎን ላይክ ፔፕታይድ ዋን አጎኒስት የጂአይ ሳይድ ኢፌክቶች በጣም አነስተኛ ናቸው። ዌይት ሉዝን ፕሮሞት የሚያደርግ ነው፣ ምክንያቱም አፒታይትን ሰፕረስ ስለሚያደርግ። ሶ ኢትስ ክሪቲካል ኢን ኦቤሲቲ ላይክ BMI this patient 32 kg per meter square as well as improve glycemia. ሃይፖግላይሲሚክ ሪስኩ በጣም አነስተኛ ነው ለራግሉታይድ ማለት ነው። ኤ ላይ ያለው ኢንሱሊን ዌይትን አግራቤት የሚያደርግ ነው። ስለዚህ ለኦቤሲቲ ኮንትራኢንዲኬሽን ነው as well as no GI ቤኔፊት። ስለዚህ ኤ ሊሆን አይችልም ማለት ነው። ቢ ግላይቢሮይድ ኢትስ ሰልፎናይል ዩሪያ ግሩፕ ነው። ኢት ኮዝ ዌይት ጌን ያመጣል። ሃይፖግላይሲሚያ ሪስክ አለው። ኢትስ ኮንትራኢንዲኬት ፎር ኦቤስ ፔሸንትስ ማለት ነው። but C is a correct option. ዲ ፒዮግሊታዞን ቲያዞሊዲዳዮንስ ግሩፕ ነው። ፍሉድ ሪቴን እንዲሆን ያደርጋል ቦዲ ላይ። ሶ ሳስት ዌይት ጌን አለው። ወርዝን ሰርት ፌለር ማለት ነው። ሰርት ፌለር ሪስክ ያለባቸውን ወርስን ያደርጋል። ስለዚህ ትክክለኛው መልስ ኦፕሽን ሲ ድራግሉታይድ ማለት ነው። Question number 22. A 34-year-old man with a 10-year history of type 1 diabetes mellitus is planning to become pregnant and needs health professionals' advice about her pre-conception care and diabetes. During the consultation, the health professional discovered that she has been taking folic acid 5 mg daily for the last 6 months. Her most recent hemoglobin A1C is 7.3%. Her regular medications are lisinopril 10 mg daily, simvastatin 40 mg daily, and NPH insulin 20/10 international unit twice daily. What is the most appropriate advice for this patient? ምንድነው የዚህ ፔሸንት ሂስትሪ? ለ10 ዓመት ያህል ዲኤም ላይ የነበረች ፔሸንት ነች። ታይፕ 1 ማለት ነው። ከረንትሊ ፕሬግናንት ለመሆን ፕላን ያደረገች እና ለዛም ፎሊክ አሲድ 5 ሚሊግራም ዴይሊ ፎር ዘ ላስት 6 መንዝ እየወሰደች የነበረች። ከረንትሊ ያላት የሄሞግሎቢን A1C 7.3% እንደሆነ ሬጉላሪ የምትወስዳቸው ሜዲኬሽኖች ላይክ ሊሲኖፕሪል 10 ሚሊግራም ዴይሊ፣ ሲምቫስታቲን 40 ሚሊግራም ዴይሊ እና ኤንፒኤች ለዴሞ ኤንፒኤች ኢንሱሊን ትዋይስ ዴይሊ እየወሰደች እንዳለ ነው። ስለዚህ ቤዝድ ኦን ዲስ ሂስትሪ አፕሮፕሪየት አድቫይስ ፈልጋ ነው የመጣችው። የትኛው ነው አፕሮፕሪየት አድቫይስ ነው ጥያቄው። ኤ ታርጌት ሄሞግሎቢን A1C ግላይኬት ሄሞግሎቢን A1C ኦፍ less than 7.5% ቢፎር ኮንሲቪንግ። ኮንሲቭ ከማድረጓ በፊት 7.5 በታች መሆን አለበት ነው የሚለው ኤ።
ቢ ዲስኮንቲኒው ፎሊክ አሲድ እየወሰደች ነው ለ6 መንዝ ላለፉት 6 ወራት። ፎሊክ አሲድ ዲስኮንቲኒው ማድረግ ማቆም አንቲል ሺ ስታርትስ ሰከንድ ትራይሚስተር ላይ እስክደርስ ማለት ነው። ሲ ኤቭሪቲንግ ኢዝ ኦኬ። እዚህ ጋር የተዘረዘሩት ነገሮች ሂስትሪዎች ምንም ችግር የለም፣ የምትወስዳቸው ሜዲኬሽኖች ኤቭሪቲንግ ሰላም ነው። ኤንድ ኖ ቼንጅ ኢን ዩር ከረንት ቴራፒ ኢዝ ኒድድ። ምንም አይነት የመድኃኒት ለውጥ አያስፈልግም ያል። ሲ ዲ ዲስከስ ዊዝ ዶክተር ቱ ቼንጅ ሊሲኖፕሪል ኤንድ ሲምቫስታቲን የሚለው actually the correct answer is D. Why? ሊሲኖፕሪል ኤሲ ኢንሂቢተር ነው፣ አንጂዮቴንሲን ኮንቨርቲንግ ኤንዛይም ኢንሂቢተር ነው። ይህ ቴራቶጀኒክ ፌታል ሬናል ዲፌክት ነው ያመጣል። ስለዚህ ሊሲኖፕሪል ካውንስል መደረግ አለበት። ወይዘር በምን መቀየር አለበት የሚለው በምን ሺፍት መሆን አለበት የሚለው ዲስከስ መደረግ አለበት። ላይክ ሜታይሎፓ ሹድ ቢ ሜታይሎፓ ላይክ ካልሲየም ቻናል አዘር ካልሲየም ቻናል ብሎከርስ፣ እነዚህ ነገሮች ዲስከስ መደረግ አለባቸው ከዶክተሩ ጋር ማለት ነው። ሌላው ሲምቫስታቲን ስታቲን ግሩፕ ፕሬግናንሲ ካታጎሪ ኤክስ ነው። ስለዚህ ኮንትራ ኢንዲኬት ነው። ሶ ዩ ሃቭ ቱ ሺፍት ማለት ነው። ስታቲን ጀስት ስቶፕ አድርገን ላይፍ ስታይል ሞዲፊኬሽን ዋቴቨር እነዚህን ነገሮች ከዶክተሩ ጋር ዲስከስ መደረግ አለባቸው። ለምን ኦፕሽን ኤ ያልሆነም ከ7.5% በታች መሆን አለበት ነው የሚለው ኦፕሽን ኤ። ግን አዳ 23 ላይ ያወጣው it should be less than 6.5% ማለት ነው። why B is incorrect? discontinue folic acid correct ነው for diabetes neural tube defecትን prevent ለማድረግ correct ዶዝ ነው። C everything is okay and no change current therapy includes like unsafe ድረጎች አሉ ሊሲኖፕሪል ሲምቫስታቲን። ስለዚህ እነዚህ ኦኬ አይደለም። ስለዚህ ኮሬክት አንሰር ዲስከስ ዊዝ ዶክተር to change ሊሲኖፕሪል and simvastatin ማለት ነው። A 76-year-old woman with a 15-year history of type 2 diabetes and 5-year history of mild renal dysfunction complains of feelings of lethargy and sleepiness. Her blood glucose is 46 mg per deciliter. Glycemic control was good for the past several months with glyburide 10 mg twice daily, metformin 850 mg 3 times daily, and moderate intensity exercise 5 days per week. Recently, she has begun fasting. So, what is the most likely predisposing factor for her hypoglycemic episodes in this patient? ማለት ነው። ያቺ ፔሸንት ለ15 ዓመታት ያህል በታይፕ 2 ዲኤም የነበረች፣ ለ5 ዓመት ደግሞ በሬናል ዲስፋንክሽን የነበረች እና አሁን ከረንትሊ ፊሊንግስ ኦፍ ሌታርጂ የመድከም አይነት ስሜት፣ እንቅልፍ የማለት ስሜት ኮምፕሌን ያደረገች ፔሸንት ነች። ብለድ ግሉኮሱ 46 ሚሊግራም ፐር ዴሲሊትር ነው። ዩኒቨርሲቲ ሃይፖግላይሲሚክ ነች ማለት ነው። ላለፉት ሰቨራል መንዝስ ፎር ዘ ፓስት ሰቨራል መንዝስ ግላይሲሚክ ኮንትሮሏ ጥሩ ነበረ፣ አሪፍ ነበር። በግላይቢራይድ 10 ሚሊግራም ትዋይስ ዴይሊ ነበረ። ሜትፎርሚን 850 ሚሊግራም የወሰደች ነበረ። ፕላስ ደግሞ ላይፍ ስታይል ሞዲፊኬሽን ሞደሬት ኢንተንሲቲ ኤክሰርሳይዝ ሳምንት ለ5 ቀን ያህል እንደምታደርግና አሁን ሃይፖግላይሲሚክ ስለሆነች ምንድን ነው ለዚህ ለሃይፖግላይሲሚክ ፕሪዲስፖዝ ያደረገው የትኛው ነው? አሁን ከዚህ ከተዘረዘረ የፔሽንት ሂስትሪ ማለት ነው። ለዚህ ኦፕሽኖቹ ምንድነው? ሃይፖግላይሲሚያ እንድትገባ ያደረጋት ኤ ፋስቲንግ፣ ቢ ኦልድ ኤጅ፣ ሲ ሬናል ዲስፈንክሽን፣ ዲ ሞደሬት ኢንተንሲቲ ኤክሰርሳይዝ። አክቹዋሊ እዚህ ጋር የተዘረዘሩት በሙሉ ፕሪዲስፖዚንግ ፋክተር ናቸው። ፋስቲንግም ኦልድ ኤጅም ሬናል ዲስፈንክሽን ያው ሜዲኬሽን ክሊር እንዳይሆን በማድረግ አኩሙሌት እንዲሆን ላይክ ሰልፎን ግላይቢራይድ ሰልፎናዩሪያው ብለድ እንትን ላይ ላይፍ ምንድነው ሀፍ ላይፉን ይጨምርብናል። የሰልፎናዩሪያው ኮንሰንትሬሽን ብለድ ኮንሰንትሬሽኑ ይጨምርብናል። ሃይፖግላይሲሚያ ኦቬሽን ሊያመጣ ይችላል። እነዚያው የዘረዘሩት በሙሉ ፋስቲንግም ኦልድ ኤጅም ሬናል ዲስፈንክሽን ሞደሬት ኢንተንሲቲ ኤክሰርሳይዝም ሊያመጡ ይችላሉ። ግን ከረንትሊ ማለት አኪዩትሊ የትኛው ነው የሚያመጣው ነው ጥያቄው። አኪዩትሊ የትኛው ሊያመጣ ይችላል ነው። ኢሚዲየት 46 ሚሊግራም ፐር ዴሲሊትር ያን ያክል እንድትገባ ያደረጋት የትኛው ነው? ኦልድ ኤጅ፣ ሬናል ዲስፈንክሽን እነዚህ ኦልሞስት ስሩ ታይም ካውዝ። ግን አኪዩትሊ ከተዘረዘሩት ውስጥ ፋስቲንግ ነው። ለምሳሌ ግላይቢራይድ
ኢንሱሊን ሲክሬሽን ኢንዲፔንደንት ኦፍ ሚልስ ነው። ፋስቲንግ ሲኖር ግን ከፋስቲንግ ጋር አብሮ ምናልባት ሃይፖግላይሲሚያ ሊያመጣ ይችላል። ኦልድ ኤጅ፣ ሪናል ዲስፈንክሽን እነዚህ ፕላስ ፕሮሎንግ ግላይኮላይድ ሃፍ ላይፍ በት ኖት ዳይሬክት ትሪገር አይደለም። ኦልድ ኤጅም ሪናል ዲስፈንክሽንም ሞደሬት ኢንተንሲቲ ኤክሰርሳይስም እነዚህ ዳይሬክት ትሪገር አይደለም። ፋስቲንግ ግን ዳይሬክት ትሪገር ነው። ስለዚህ 46 ሚሊግራም ፐር ዴሲሊተር እንድትገባና ሃይፖግላይሲሚክ ስቴት እንድትሆን ያደርጋት ኦፕሽን ኤ ፋስቲንግ ነው ማለት ነው። A 46-year-old woman with hypertension on hydrochlorothiazide 25 mg daily come to OPD for a follow-up appointment. She complains of fatigue and occasional headaches. On physical examination, her blood pressure is 146 by 84 mm mercury. Pertinent laboratory findings are hemoglobin A1C 7.9% and fasting plasma glucose 178 mg per deciliter. The patient is diagnosed with type 2 diabetes mellitus. What is the most appropriate initial therapy for her diabetes? በአጭሩ እቺ ፔሸንት ሃይፐርቴንሲቭ ነች። ለዛም ዳያቤቲክስ ሃይድሮክሎሮቲያዛይድ 25 ሚሊግራም ዴይሊ እየወሰደች ነው። ፕላስ ኒው ታይፕ 2 ዲኤም ፔሸንት ነች። ሄሞግሎቢን ኤዋንሲዋ 7.9% ነው። ስለዚህ ለዚች ፔሸንት ምንድነው ኢኒሻል ቴራፒያችን ነው? ለዲኤሙን ለማከም ምን ማስጀመር አለብን ነው። ኦፕሽኖቹ ኮምፕሬሄንሲቭ ኤ ላይ ያለው ኦፕሽን ኮምፕሬሄንሲቭ ላይፍ ስታይል ሞዲፊኬሽን፣ ላይፍ ስታይል ብቻውን በዛ ትሪት ማድረግ። ኦፕሽን ቢ ላይፍ ስታይል ሞዲፊኬሽን ፕላስ ሜትፎርሚን። ኦፕሽን ሲ ላይፍ ስታይል ሞዲፊኬሽን ፕላስ ሰልፎናይል ዩሪያ። ኦፕሽን ዲ ላይፍ ስታይል ሞዲፊኬሽን ፕላስ ቲያዞዲኒዳዮን። አዳ ጋይድላይን ምንድን ነው የሚለው? ሜትፎርሚን ፕላስ ላይፍ ስታይል ኢዝ ፈርስት ላይን ፎር ኒው ታይፕ 2 ዲኤም ነው። ስፔሻሊ ሜትፎርሚን ኢዝ ዌይት ኒውትራል ነው፣ ኢምፕሩቭ ኢንሱሊን ሴንሲቲቪቲ ኤንድ ሃዝ ካርዲዮቫስኩላር ቤኔፊቶች አሉት አሶሲ ፍሮም ዲስ ፔሸንት ማለት ነው። ዋይ ኤ ኢዝ ኢንኮሬክት? ሄሞግሎቢን ኤዋንሲ 7.9% ነው የዚች ፔሸንት። ኢት ሪኳየርስ ፋርማኮቴራፒ። ላይፍ ስታይል አሎን ኢንሰፊሽንት ነው። ፋርማኮቴራፒ ያስፈልጋታል። ላይፍ ስታይል ብቻውን ትሪት ሊያደርጋት ስለማይችል ማለት ነው። ቢ ኢዝ ዘ ኮሬክት አንሰር ማለት ነው። በአዳ ጋይድላይን መሰረት ኦፕሽን ቢ ኢዝ ዘ ኮሬክት አንሰር። ኦፕሽን ሲ ለምን አልሆነም? ላይፍ ስታይል ሞዲፊኬሽን ፕላስ ሰልፎናይል ዩሪያስ። ሰልፎናይል ዩሪያ ሃይፖግላይሲሚያ ሪስክ አለው አስዌላስ ዌይት ጌን ሪስክ አለው። ስለዚህ ፔሸንት ላይ ኦልድ ኤጅም ነች፣ ካርዲዮቫስኩላር ሪስኮች ያሉባት ነች። ስለዚህ ከዚህ አንግል ሃይፖግላይሲሚያ ሪስክም ስላለው ሲ ኦፕሽን ሊሆን አይችልም። ዲ ላይፍ ስታይል ሞዲፊኬሽን ፕላስ ቲያዞዲኒዳዮን። ቲያዞዲኒዳዮን ኢትስ ካውዝ ዌይት ጌን። ሌሎች ቪዲዮዎች ላይ እንዳየ ነው ፍሉድ አኩሙሌት እንዲሆን ያደርጋል። ለሄርት ፌለር ሪስክ ነው። ስለዚህ ኢትስ ካውዝ ዌይት ጌን ኦፕሽን ሊሆን አይችልም። ኦፕሽን ዲ ኢዝ ዘ ኮሬክት አንሰር ማለት ነው። A 23-year-old man reports an exacerbating heartburn and regurgitation. He has been self-medicating with omeprazole 20 mg before his breakfast for the last 2 weeks, but nighttime symptoms are still not improved. His weight is 80 kg and his height is 108 cm. He has no known drug allergies. What is the next most appropriate step in the care of this patient? ጥያቄው ምንድን ነው የሚለው ሄርትበርን እንዳለበት ሪገርጂቴሽን እንዳለ እና ለዛም ኦሜፕራዞል ላለፉት 2 ሳምንታት ሲወስድ እንደነበረ ነገር ግን የማታው ክፍለ ጊዜ ምንም እንዳልተሻሻለለትና ለውጥ እንደሌለው ነው ኮምፕሌን ያደረገው። ስለዚህ ምንድነው ኬር የምታደርጉት ነው? አፕሮፕሪየት ስቴፓችሁ ምን ሊሆን ይችላል ነው? ምን ኤ ፕሮቲን ሪስትሪክሽን፣ ቢ አቮይዳንስ ኦፍ ትሪገር food items, C caloric restriction to lose weight, D addition of omeprazole before evening meal ነው። ላይክ ጀርድ ያለበት ፔሸንት ነው፣ ጋስትሮኢሶፋጃል ሪፍለክስ ዲዚዝ። እዛም ኦሜፕራዞል እየወሰደ ነው ያለው። ስለዚህ ምንድነው ናይት ታይም ሲምፕተሞቹን ለማጥፋት ምን መደረግ አለበት ነው? አክቹሊ
እነዚህ አሁን ኤ እና ቢ ላይ ያሉት ፕሮቲን ሪስትሪክሽን እና ቢ አቮይዳንስ ኦፍ ትሪገር ምናልባት አድጀንክቲቭ ይሆናሉ፣ አጋዥ ይሆናሉ እንጂ ሲምፕተሙ ለሙሉ ሪዞልቭ ማድረግ የሚችሉ አይደሉም። ሲ ላይ ያለው ካሎሪክ ሪስትሪክሽን ቱ ሉዝ ዌይት ቢኤምአይን ካልኩሌት ስታደርጉት 80 ኬጂ ሲካፈል 1.8 ስኩዌር ቢኤምአይ ዌይት ኦቨር ሜትር ስኩዌር ስለሆነ ማለት ነው ወደ 24.7 ኪሎ ግራም ፐር ሜትር ስኩዌር ይመጣል። ያ ኖርማል ቢኤምአይ ነው፣ ዌይት ሎስ ነሰሰሪ አይደለም እዚህ እንትን ላይ። ስለዚህ ሲ መልስ ሊሆን አይችልም ማለት ነው። አዲሽን ኦፍ ኦሜፕራዞል ቢፎር ዘ ኢቭኒንግ ዲስ ኢዝ ኮሬክት ኦፕሽን ማለት ነው። የግዴታ ብሬክስሩን የአሲድ ብሬክስሩን ኖክቹራል አሲድ ብሬክስሩን ፕሪቨንት ለማድረግ የግድ we have to add second proton pump inhibitor dose before dinner that extends acid suppression ማለት ነው። ስለዚህ ኦፕሽን ዲ is the correct answer ማለት ነው። A 42-year-old male presented to a hospital with complaints of dyspepsia and epigastric pain that typically occurs 1 to 3 hours after a meal and is often relieved by food. He denies drug use in the past 3 months. Testing for H. pylori infection is planned as he is suspected with active peptic ulcer. What is the most appropriate diagnostic test for this patient? ነው የሚለው ምንድነው ኮምፕሌን ያደረገው? ዲስፔፕሲያ አለው፣ ኢፒጋስትሪክ ፔን አለው። ስፔሻሊ 1 ሰዓት እስከ 3 ሰዓት ቆይቶ ማለት ነው። ላለፉት 3 ወራት ምንም አይነት ሜዲኬሽን አልወሰደም። ስለዚህ ነን ስቴሮይድ አንቲ ኢንፍላማተሪ ድራግ ኢንዲዩስድ ፔፕቲክ አልሰር እንዳለውና ሩል አውት ያደርግልናል። ከረንትሊ ኤች ፓይሎሪ ኢንፌክሽን ዲያግኖስ ቴስት ለማድረግ ፕላን ተደርጓል። ስለዚህ ካሉት አማራጮች ውስጥ የትኛው ነው the most appropriate diagnostic test for this patient ነው የሚለው። ኤ ኮምፕሊት ብለድ ካውንት ሲቢሲ፣ ዲ ዩሪያ ብሪዝ ቴስት፣ ዲ ሲ ሴሮሎጂካል ቴስቲንግ ኤንድ ዲ ኢንዶስኮፒክ ቴስቲንግ ነው የሚለው። ዩሪያ ብሪዝ ቴስት ኦፕሽን ቢ ላይ ያለው is the correct option. why? ዩሪያ ብሪዝ ቴስት is non invasive ነው፣ highly accurate for active H. pylori highly active ነው H. pylori especially active H. pylori ከሆነ and first choice in uncomplicated case የዚህ ፔሸንት ኬዝ uncomplicated ነው። ስለዚህ ፈርስት ቾይሳችን ይሆናል ማለት ነው። ለምንድን ነው ሲቢሲ ያልሆነው? ኤ ኦፕሽን ኤ ለምን አልሆነም? ሲቢሲ ምናልባት አኒሚያን ሩል አውት ያደርግልናል ዲያግኖስቲክ ፎር ኤች ፓይሎሪ ፓይሎሪን ዲያግኖስ ለማድረግ አይጠቅመንም ማለት ነው። ሲ ሴሮሎጂክ ቴስቲንግ ይሄ አንቲቦዲ ነው ዲቴክት የሚያደርግልን ኖት አክቲቭ ኢንፌክሽንን ሃይ ፎልስ ፖዚቲቭ ሬት አለው ይሄኛው። ምክንያቱም አንቲቦዲ ለረዥም ጊዜ ስለሚቆይ ፎልስ ፖዚቲቭ ኢሚዩኒቲነሱ በጣም ሃይስት ነው። ስለዚህ ኦፕሽን ሲ አይሆንም። ኢንዶስኮፒክ ቴስት ኢንዶስኮፒ ኢንቫሲቭ ነው፣ ሪዘርቭድ ፎር ሃይ ሪስክ ፔሸንትስ ኤግዛምፕል ፎር ብሊዲንግ እና እድሜያቸው ከ55 በላይ ለሆኑ ፔሸንቶች ሪዘርቭ የምናደርገው ነው። ስለዚህ ዘ ኮሬክት አንሰር ኢዝ ኦፕሽን ቢ ዩሪያ ብሪዝ ቴስት ነው። ሶሪ እዚህ ፌስ ያደረገው አንሰር ዲ ነው የሚለው። ኮሬክት አንሰር ኢዝ ዩሪያ ብሪዝ ቴስት ቢ ነው ማለት ነው። A 25-year-old pregnant woman came to a hospital with complaints of persistent nausea and vomiting. Despite she adheres to lifestyle modifications, she shows signs of dehydration and weight loss consistent with diagnosis of hyperemesis gravidarum. Currently, she is in her 8th week of gestation. What is the most appropriate option in the management of this patient? የ25 ዓመት ፕሬግናንት ነች። ወደ ሆስፒታል ምንድነው ኮምፕሌን አድርጋ የመጣችው? ናውዣና ቮሚቲንግ እንዳለ ዲስፓይት አዲየር ቱ ላይፍስታይል ሞዲፊኬሽን ማለት ነው። ያን ተከትሎ ደግሞ ዲሃይድሬሽን ዌይት ሎስ አለ። ያ የሚያሳዩ ደግሞ ሃይፐሬሜሲስ ግራቪዳሩም እንደሆነ ነው። ከረንትሊ አሁን ላይ 8ኛ ሳምንቷ ላይ ያለችው እና በየትኛው ነው ማኔጅ ማድረግ ያለብን ነው። what is the most appropriate option in the management of this patient ነው። ኤ ኦንዳንሴትሮን፣ ቢ ፕሮሜታዚን፣ ሲ ሜቶኮፕራማይድ፣ ዲ ሜታይል ፕሪድኒሶሎን። ኮሬክት ኦፕሽን የሚሆነው ኦፕሽን ኤ ኦንዳንሴትሮን ነው። ምክንያቱም ይሄ 5 ሃይድሮክሲ ትሪፕቶፋን አንታጎኒስት ኦንዳንሴትሮን ማለት ነው።
first line for hyperemesis gravidarum according to ACOG 2018 guideline ማለት ነው። ምክንያቱም it has superior efficacy safety ያለው versus older agent ነው። ለምን ቢና ሲ ፕሮሜታዚን እና ሜቶኮፕራማይድ ለምን አልሆነም? ፕሮሜታዚን እና ሜቶኮፕራማይድ it cause sedation አለው ፕላስ ኤክስትራ ፓይራሚዲያል ኢፌክት አለው ሃየር ሪስክ ነው ስፔሻሊ ፕሬግናንሲ ማለት ነው። ዋይዲ ዲ ለምናምን ሜታይል ፕሪያሶሎን ስቴሮይድስ አር ላስት በስተመጨረሻ ማለት የመጨረሻ ሪዞርታችን ናቸው። አስዌላስ ፈርስት ትራይሚስተር ላይ ቴራቶጀኒስቲ ያለና ስለዚህ ኮሬክት ኦፕሽን ኦንዳንሴትሮን ይሆናል ማለት ነው። A 63-year-old man with a known history of chronic liver disease has been treated for ascites. For the last few days, he has been taking spironolactone 400 mg, 400 mg per day, and furosemide 80 mg orally twice daily with sodium restriction, but there is no major improvement in diuresis, and he developed shortness of breath progressively. What is the next most appropriate therapeutic measure for this patient? 63 ዓመት የሆነው ሊቨር ዲዚዝ ላይ ያለ ፕላስ አሳይተስ ትሪት እየተደረገ ያለ ፔሸንት ነው። አኩሙሌሽን ኦፍ ፍሉድ ኢን ዘ ፐሪቶኒየም ለዛም ስፓይሮላክቶን አሳይተሱ ስፓይሮላክቶን 400 ሚሊግራም ፐር ዴይ እና ፍሮሴማይድ 160 ሚሊግራም ዴይሊ 80 ቢአይዲ ኦር 160 ሚሊግራም ዴይሊ እየወሰደ ማክሲመም ዶዝ ማለት ነው። የሶዲየም ሪስትሪክሽን እየወሰደ ነው። የነዚህን ማክሲመም ዶዝ እየወሰደ ዳይሬቲክስ ማክሲመም ዶዝ እየወሰደ ኢምፕሩቭመንት የለም ነው። ስለዚህ ምንድነው አስዌላስ ዜር ኢዝ ሾርትነስ ኦፍ ብሪዝም ፕሮግሬሲቭሊ ዴቨሎፕ እያደረገ ነው። እንደዛ ሆኖ ምንድነው ኔክስት ሞስት አፕሮፕሪየት ቴራፒውቲክ ሜጀር መሆን ያለበት? ይሄ አዲሽን ኦፍ ኤሲ ኢንሂቢተርስ አንጂዮቴንሲን ኮንቨርቲንግ ኤንዛይም ኢንሂቢተሮችን አድ ማድረግ፣ ቢ ኢንክሪዚንግ ዘ ዶዝ ኦፍ ስፓይሮላክቶን ኤንድ ፍሮሴማይድ፣ ሲ ላርጅ ቮሊዩም ፓራሲንተሲስ፣ ዲ አዲሽን ኦፍ ቤታ ብሎከር ይላል። ስለዚህ የትኛው ነው መሆን የሚችለው ነው? the correct answer would be large volume parasympathesis ነው። እነዚህ አሁን ሪፍራክተሪ አሳይተስ ሲሆን large volume of large dose of furosemide and spironolactone ሰጥተን ሪዞልቭ የማይሆን ከሆነ just we have to do a procedure called parasympathesis ማለት ነው። ፓራሲንተሲስ በእንድልን በመጠቀም ከአብዶሚናል ካቪቲ ፍሉድ ሪሙቭ እናደርግበት ስቴራይል የሆነ በስቴራይል ፕሮሲጀርን ተከተለ የምናደርገው way of treatment therapeutic measure ነው። ስለዚህ the correct answer is choice C ማለት ነው። ለምን A አልሆነም? ለምን B አልሆነም? why not D? addition of angiotensin converting enzyme inhibitors actually ACE inhibitor it's worse than hypotension worse ያደርግብናል። ኦልሬዲ ማክሲመም ዶዝ ኦፍ ዳይሬቲክስ ወስደዋል። ስፓይሮላክቶን 400 ሚሊግራም እና ፍሮሴማይድ 160 ሚሊግራም ማክሲመም ዶዝ ወስደዋል። ስለዚህ it worsens the hypotension ማለት ነው። ስለዚህ ኤም ቢም ያው ኢንክሪዚንግ ዶዝ ኦፍ ስፓይሮላክቶን ኦልሬዲ ወስደዋል ማክሲመም ዶዝ ነው። ዲ አዲሽን ኦፍ ቤታ ብሎከር ሪዲዩስ ፖርታል ፕሬሸር ለፖርታል ሃይፐርቴንሽን ቤስት በት it worsens ascites worsen ያደርግብናል። ስለዚህ the correct option will be C large volume parasympathesis ነው ማለት ነው። okay a 60-year-old woman is prescribed alendronate 5 mg orally daily for the prevention of postmenopausal osteoporosis. What is the most appropriate intervention to prevent esophageal irritation? already aged የሆነች ነች። ስለዚህ ለዛ ኤጀር ነች as well as there is post menopausal osteoporosis የኦስቲዮፖሮሲስ ማለት የቦን ዴንሲቲ መቀነስ ፍራክቸር ሪስክ ማለት ነው። ያን ፕሪቨንት ለማድረግ አሊንድሮኔት እየወሰደች ነው 5 ሚሊግራም ዴይሊ ማለት ነው። ስለዚህ ምንድነው አፕሮፕሪየት ኢንተርቬንሽናችን ምንድነው? እንዴት መውሰድ አለባት የሚለው ጥያቄው። what is the most appropriate intervention to prevent esophageal irritation? esophageal irritation ለመቀነስ እንዴት መውሰድ አለባት ሜዲኬሽኑን ነው the question is that alendronate is highly caustic ነው
ካውዝ ኢሶፋጃል ሙኮሳን ኮስቲክ ኢሪቴት የሚያደርግ ነው ሪሜንስ። ስለዚህ ይሄ አሊንድሮይድ ሲወሰድ ቢያንስ ለ30 ደቂቃ ያክል ኤፍዲኤ አፕሮቭ ያደረገውን ሚኒመም ኦፍ 30 ሚኒት ነው አፕራይት ፖስቸር ማለት ነው። ፕሮዲውስ ኢሶፋጃል አልሰር ሪስክን ለመከላከል ቢያንስ 30 ደቂቃ አፕራይት ፖዚሽን መሆን አለብን። ተቀምጠን ሊሆን ይችላል ኦር ደግሞ ቆመን ሊሆን ይችላል። አፕራይት ፖዚሽን ሚኒመም 30 ሚኒት። ስለዚህ እንደዛ አድርገን ነው ሪከመንድ የምናደርገው። ከዛ በኋላ የኢሶፋገስ ያለውን ስቴይንግ ታይም ይቀንስናል፣ ቶሎ ወደ ስቶማክ ይወርዳል ማለት ነው። ላቨሬጅ ግራቪቲ ቱ አክሰለሬት ትራንሲት ስሩ ኢሶፋገስ ኢንቱ ስቶማክ ሚኒማይዚንግ ሙኮሳል ኮንታክት ታይም ማለት ነው። ስለዚህ ካሉት ኦፕሽኖች ይሄ ዩዝ ዲሌይድ ሪሊዝ ፎርሙሌሽን ኦፍ ሪዘንድሮኔት። አክቹዋሊ ሪዘንድሮኔት የምንጠቀመው ምናልባት ይሄ ፊል ካረገብን ነው። አሊንድሮኔት ፊል የሚያደርግ ከሆነ ዊ ካን ዩዝ ሪዘንድሮኔት ኦልተርኔቲቫችን ነው ማለት ነው ሪዘንድሮኔት። ስለዚህ ኦፕሽን ኤ ሊሆን አይችልም። ኦፕሽን ቢ ኢንስትራክት ሄር ቱ ቴክ ሄር ሜዲኬሽን ዊዝ ካልሽየም ኦር ቫይታሚን ዲ። እነዚህ ሁለቱም ካልሽየም ቫይታሚን ዲ አብሮ መወሰዱ አብዞርፕሽን ይቀንሳል። ሪዲዩስ አብዞርፕሽን ኢፍ ቴከን ቱጌዘር ዊዝ ዲስ ኤሌክትሮላይት ኤንድ ዲስ ቫይታሚን። ኦፕሽን ሲ ኢንስትራክት ሄር ቱ ቴክ ሄር ሜዲኬሽን ዊዝ ግላስ ኦፍ ዋተር አፍተር ሄር ብሬክፋስት። ይህም ከምግብ በፊት መወሰዱም ከምግብ በኋላ መወሰዱ ፊዲንግ በራሱ ምግብ የአሊንድሮኔት እነዚህ ባዮስፎስፎኔቶች ምግብ አብዞርፕሽናቸውን ይቀንስብናል፣ ባዮአቬይላቢሊቲውን ይቀንሳል ማለት ነው። ስለዚህ መስት ቢ ቴከን ፋስቲንግ በባዶ ሆድ መወሰድ ያለበት። ኢንስትራክት ሄር ቱ ስቴይ ፉሊ አፕራይት ፎር አትሊስት 30 ሚኒትስ አፍተር ቴኪንግ አሊንድሮኔት። ዚስ ኢዝ ዘ ኮሬክት ኦፕሽን። አፕራይት ለ30 ደቂቃ አፕራይት ሆና ፕላስ ደግሞ መወሰድ ያለበት አት ኢምፒቲ ስቶማክ ነው። ስለዚህ ዲ ኢዝ ዘ ኮሬክት ኦፕሽን። ይህን ይመስላል የዛሬው ቪዲዮዎችንን ገለጣችንን ከወደዳችሁት ሰብስክራይብ አድርጉልን፣ ላይክ አድርጉልን። ጥያቄዎች ካላችሁ ማስተካከል የሚገባን ካለ ኮሜንት ሴክሽን ላይ ጻፉልን። መልካም ጊዜ። ወዳችኋለሁ።